سلام እንዴት ናችሁ የኬዳጂ ኦፊሻል ዩቲዩብ ቻናል ተከታታዮችና ሜምበርሶች ይሄ በኬዳጂ ኦፊሻል ተዘጋጅቶ የሚቀርብላችሁ በኪቦርድ ላይ እንዴት ድራ መስራት እንዳለባችሁ የሚያሳይ የመጀመሪያ ክፍል ቪዲዮአችን ነው ማለት ነው ሶ ስለ ክላሱ አንዳንድ ነገር በዚህ አጋጣሚ ላውራችሁና ወደ ክላሱ እንሄዳለን ሶ አሁን እኛ ያልደረስንበትን ወይ አይደለም ማሳያችሁ የማይሰራ ነገር አይደለም ስሩ ምላችሁና ይሄንን ክላሶች በጣም በትኩረትና በአስፈላጊ ሁኔታ ማለትም ዋጋ እየከፈላችሁ ትሬን ያረጋችሁ የምትከታተሉኝ ከሆነ የእውነቴን ነው ብላችሁ የዚህ ቪዲዮ ክላሳችን መጨረሻ ላይ እናንተ ናችሁ ላይቭ ድራ የምትጫወቱት ማለት ነው ስለዚህ ለረጅም ሰዓት ማለት ነው ቴክኒካል ነገሮችን እያንዳንዱን ነገር አሳያችኋለሁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይሄንን ዩቲዩብ ቻናል ሰብስክራይብ አድርጉ ምክንያቱም በጣም የሚጠቅማችሁ ቪዲዮ ሉዝ ልታደርጉ ነው ማለት ነው ስለዚህ በጣም እንለቃቸው ጠቃሚ ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረግ ብቻ ሳይሆን ከአጠገብ ያለውን የደወል ምልክት በመንካት ኦል ወደሚለው ስትነኩ ሁሌም እንለቀው ኖቲፊኬሽን እንዲደርሳችሁ ያደርጋል ማለት ነው ምንም ቪዲዮ አያበልጣችሁ ስለዚህ ሶ እያንዳንዱ ነገር ጠቃሚ ናቸው ምንላቸው ነገሮች እያሳየናችሁ እንሄዳለን አሁን በቀጥታ ዋልዝ ስታይል ሪጌ ስታይል ኦር ደሞ የሆነ ሳምቲንግ የሆነ ስታይል ብያ አላሳያችሁ ግን ደግሞ መጀመሪያ ላይ መረዳት ያለባችሁ ነገር አለ እንደዚህ ባር ኦፍ ቢት ታይሚንግ ማለት ነው እና ደግሞ እዛው ድራም ላይ ኖርማሊ ፐርክሽኖችን እንዴት መቀባበል እንዳለባችሁ ማለት ነው ሶ እነሱን ነገሮች ትንሽ አወራችኋለሁ ዛሬ ወደ ክላስ እንሄዳለን መልካም ጊዜ እሺ ጋይስ በመጀመሪያ ኪቦርዳችሁ ላይ ፒያኖ ነው ሊኖር የሚችለው ሶ ወደ ድራም መቀየር አለባችሁ ኢንስትሩመንታችሁን እዚህ ጋር ፓርት ሴሌክሽን የሚላለ ፓርት ሴሌክሽን ውስጥ ከገባችሁ አላ ፐርክሽን ኦር ደሞ ድራም ኪት የሚል እዛ ታገኛላችሁ እዚህ ጋር ማለት ነው ፎልደር ታገኛላችሁ ከዛ እሱን ስትነኩት እንደዚህ አይነት ምርጫዎች ይመጡላችኋል እናንተ ደስ ያላችሁን ድራም መጠቀም ትችላላችሁ ለምሳሌ እኔ ሪል ድራም በጣም ነው የሚመቸኝ ፓወር ኪቱ ስቱዲዮ ኪት እነዚህን በጣም ወዳቸው ናቸው ለተለያዩ ስራዎች የተለያዩ አይነት ድራሞችን ነው የምጠቀመው ማለት ነው ስለዚህ ዛሬ የድራም ፓርቶችን ትንሽ ላሳያችሁ ወዳለሁኝ ምን ተጠቀመው ከዚህ እስከዚህ ያለው ነው ብዙም ሌሎቹ እዚህ ስማች አስፈልጊም አይደሉም ማለት ነው ሁሌ ይሄ ማለት እዚህ ጋር ግዴታ መሆን አለበት ማለት አይደለም አሁን ካወፈራችሁት ይሄው እዚህ ጋር ይመጣል ገብቷችኋል እዚህ ጋር የነበረው ሁሉም እዚህ ጋር ይመጣል ሶ እዚህ ጋር እንጠቀመው ማለት ነው ያልኳችሁ ይሄን ሊሚቴሽኑን የኦክታቡን ሳይሆን ምን ተጠቀማቸው የድምጽ አይነቶችን ነው ካርድ ቢት እስከዚህ ቺኛዋ ድረስ ማለት ነው ያለችው ነው ምን ተጠቀመው ስለዚህ ይሄኛው ድራም ላይ ኪክ ምንለው ነው ኪክ ምንለው ቦታ ይተካል ኦር ደሞ ሃርድ ቢት ማለት ነው እዚህ ጋር ያለው ድምጽ ደሞ ይሄኛው ሪ ምንለው አለ ስኔራችን ላይ በሳይድ ኪክ እቺ በስቲኩ አለች አይደለ በጎን ያደረገን እንዲህ ስንመታ ምናገኘው ድምጽ ናት ይሄኛው ደሞ ስኔር ይባላል ስኔር 1 ስኔር 2 እዛው ስኔር ላይ ክቡ ላይ ሰርክሉ ላይ ማለት መሃል ላይና ወደ ጥግጋ ስትጫወቱት አንድ አይነት ቴስት አይደለም ያለውና ይሄው እዚህ ጋር ራሱ ቀስ ያረጋችሁ ስትመቱና አንድ አይደለም በደንብ ስትመቱት ስለዚህ ይሄንን ይመስላል ማለት ነው እዚህ ጋር ከበሮችን እናገኛለን ከዚህ እስከዚህ ድረስ ከበሮችን እናገኛለን እነዚህ ከበሮች ከዚህ ወደዚህ እየወፈረ ይመጣል ማለት ነው ስለዚህ እነዚህ ሁለቱ ሃይ ቶም ናቸው እነዚህ ሚድል ቶም እዚህ ጋር ሚድል ቶም አለ ሌሎቹ እነዚህ የፍሉር ድምጽ ናቸው ፍሉር ቶም ናቸው በጣም ወፍራም ማለት ነው ወፍራም ቶም ናቸው እነዚህም ብዙ ጊዜ አንጠቀማቸውም ስፒከር ላይ ቢሆን በጣም ነው በቃ የስፒከሩን አቅም በአንዴ የሚያዳክሙ ማለት ነው በጣም ቤዝ ኖት ስለሚያወጡ እንጠቀማቸዋለን ግን ሁሌም አይደለም በጣም ሞስት ኦፍ ታይም እንጠቀመው እነዚህን ነው ትንሽ ሄደ ከተባለ እስከዚህ ድረስ ማለት ነው እነዚህ ሶ እዚህ ጋር ምን አለ ክላፕ አለ ይሄንን እንጠቀመው ወሎ ላይ ምናልባት ካስፈለገ እሺ እዚህ ጋር ሃቶች አሉ እነዚህ ሁሉም ሃት ነው የሚባሉት ይሄኛው ኦፕን ሃት ይባላል እነዚህ ሁለቱ ሃይ ሃት ነው የሚባሉት ክሎዝ ሃት ኦፕን ሃት ክሎዝ ሃት ምንለው እንደዚህ የተከፈተ ሳይሆን ዝግ ስለሆነ ማለት ነው this is one የራሱ ስም አለው ይሄኛው ደግሞ የራሱ ስም አለው ይሄኛው ደግሞ ኦፕን ሃት እንለዋለን ማለት ነው እነዚህ ቶሞች ናቸው ቀደም እንዳልኳችሁ ሃይ ቶም ሚድል ቶም ከዚህ እነዚህ ፍሉር ይባላሉ ፍሉር ቶም በጣም ወፍራም ኖት ስለሆነ ማለት ነው
ከዛ እዚህ ጋር እናገኛለን ክራሽ እናገኛለን ክራሽ እዚች ጋር ቺን ስፕላሽ እንላታለን ስፕላሽ እዚህ ጋር ራይድ እናገኛለን ራይድ ቺን ራይድ ነው የምንላት ከዛ እቺኛዋን ደግሞ ቤል ማለት ነው ቤል ነው የምንላት ሶ ብዙ ጊዜ ቺክቺካ ላይ እንጠቀማቸዋለን ቺክቺካ ላይ አሁን ለምሳሌ እንደዚህ የሚልበት ፓርት ላይ ቺክቺካ ላይ እንደዚህ እንደዚህ ማለት ነው ሁለቱንም አንድ ላይ በማድረግ እንጠቀማቸዋለን ለላችሁ ፈልጌ ነው ሶ እነዚህ ነገሮች ካሳዩዋችሁ ማለት ነው እንዴት ነው አሁን እንደመጀመሪያ ቀን እንዴት ነው ድራም ኪቦርድ ላይ መስራት የምትችሉት ቀለል ካለ ነገር አሳያቻለሁ የራሱ ኦፍ ቢት የራሱ ፊሊንግ ያለው ማለት ነው ስለዚህ እዚህ ጋር ደሞ ሁለተኛ ላይ በደንብ ማወቅ ያለባችሁ ጣታጣጣላችሁ ነው ጣታጣጣላችሁ ላይ እንደዚህ ነው አሁን ይሄው ኔም ተቀማ ማለት ነው ሃርድ ቢት በዚህኛው ጣቴ ነው የምጫወተው ይሄው ከዛ ስኔር በዚህኛው ጣቴ ጣታጣጣላችሁ በጣም ወሳኝነት አለው ይሄ ለዚህም ያገለግላል ያያችሁ ለዚህም ያገለግላል የራሱ ግን ሁሌም እቺን ነው ተቀማ ማለት አይደለም ስታይሎቹ አሁን ለምሳሌ ፒያኖ ላይ እየሰራችሁ በስኬል ሲሰሩ ኮርዳ ያያታችሁ እንደሚቀየረው ማለት ነው እንደዛው ሶ እዚህ ጋር ደግሞ ሃያቶችን እንደዚህ ነው የምንጠቀመው አያችሁ ጣታችሁ እንደዚህ በማለት ሶ ክራሽ ምናምን ሲሆን ወደዚህ ጋር ስትመጡ እንደዚህ ራይድ ሲሆን በእነዚህ በሁለት ወጣቶች ይሄው ራይድ እና ቤል ማለት ነው ቀደም እንዳልኳችሁ ስኔር በዚህ ጋር ክራሽ ቀደም እንዳልኳችሁ ወደዚህ ስትመጡ እንደዚህ ሶ በጣም ይቀላችሁ ነገር ነው ማሳያችሁ አሁን ለምሳሌ አንድ አንጆች ቺክቺካ ሲሰሩ እጃቸው እንደዚህ አድርገው እንደዚህ አይሰራም ምክንያቱም ፊሊንግ በጣም ወርሺፕ ላይ ሲሆን በጣም ፍጥነት አለው የምትሰሩት ስራ በጣም ማለት ነው ሶ በዚህ ታይም ላይ ፊሊንግ ለመስጠት በጣም ነው የምትቸገሩት ሶ እዚህ ጋር እንደዚህ አይነት ቦታ ላይ በዚህኛው እጃችሁ ነው የምትሰሩት እንደዚህ ማለት ነው ሶ እንደዚህ የተጠቀማችሁ ጣታጣጣላችሁን ይሄንን ነው የምታረጉት የዛሬው ክላሳችን ላይ የምንጠቀመው ስታይል ምን አይነት ነው ይሄው ሃርድ ቢት እንደዚህ ያው ቀደም እንዳሳየሁት ከዛ ደክ መቀበል ከዛ ደ አያችሁ ደን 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 ከዛ ራሱ መርገም ሪፒቴሽን ነው ከዛ ስታይል ማለት በነገራችን ላይ በአንድ ባር ውስጥ የሚደገም ሪፒቴሽን ነው ሪፒቴሽን እዛው ማለት ነው የሚደጋገም አሁን ለምሳሌ 1 2 3 አራት ቆይ እስቲ አንዴ ሪትም ልክፈትላችሁ እንደዛ 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 ሶ አሁን ይሄንን ማሳያችሁን ወይ ተጠቀማላችሁ ማለት ነው ሶ እዛ ውስጥ 1 2 3 4 በሚትሎስ ስታይላት አልቃለች 1 2 3 4 ከዛ ራሱ መድገም 1 2 3 4 አያችሁ ራሱ ነው ስራው ሶ እንዴት ነው ለቀሳርጌ ሳሳያችሁ ደን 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 አያችሁ አለቀ ይሄው ከዚህ ካርድ ቢት ደን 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 እዛ ማለት ደን ደን በቃ አለቀ ይሆን አለቀ አያችሁ ራሱን መርገም ከዛ አያችሁ ፍሉርቶም ሲገባ እንዴት እንደሚረብሽ ስትጫወቱ እያያችሁ ቀስ እያላችሁ መጫወት አለባችሁ እኔ ካሜራ እየሸፈነ ስለሆነ ነው እንደገ
ይህንን ይመስላል። እዚህ ላይ ፊሊንግ ደግሞ ማስገባት አለባችሁ። አራት ጊዜ ትሰራላችሁ። 1 2 3 4 እቺት ፊሊንግ ማለት ነው። ደን ደን ያው እንዴት እንደዚህ ታቀዳደማላችሁ? እንዲህ ሁሉ መምታት ሳይሆን እንዲህ ማለት ነው። እንደመታችሁ እንደዚህ ማለት ነው። አሁን እዚህ ጋር ኩል እዚህ ብትመቶና እንዲህ አንድ አይደለም ማስቀዳደም ትንሽ ከዛ ወደ ምን ትቀይራላችሁ? እዚህ ጋር ቀደም እቺኛውን እቺን አይደል ያደረግነው? እቺን ራሷን እዚህ ጋር ማምጣት ወይ ደግሞ እዚህ ላይ ከምን ዋላ ከፊሊንግ ዋላ 1 2 3 4 1 2 3 4 1 2 3 4 ከዛ ወደዚህ ማለት አያችሁ ከነ ፊሊንጉ ማለት ደን ደን እዚህ ጋር ማለት ነው። በጣም ሊከብዳችሁ የሚችልበት ፓርት ምንድነው? ከፊሊንግ ዋላ ደን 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 ነው ተሎት። እዚህ ጋር ሃርድ ቢት ጋር እኩል እንዲህ ስላላችሁ ቀደም እንዴ አይደል የሚለው ድክ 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 የሚለው እዚህ ጋር ደን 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 ብላችኋል። በቃ አንዴ ደን ደን ብላችሁ ወደ ቀጣይ እንደዛ ነው። እንደዛ ሶ ካንድ ሲንጀምር ሁሌ ማለት ነው እርግጠኛ መሆን ያለባችሁ ክራይ እንተ ፊሊንግ ስትጨርሱ ኤም ፊሊንግ ነው የምንለው ፊል ዘኔ ምን እንደምታደርጉ እና ደግሞ ጀስት የምትሰሩት አክሽን ፊሊንግ ነው የሚባለው። ፊሊንግ ያደረገ ፊል ያደረገ ነው። ስለዚህ ፊሊንጉን እየሰራ ነው ኦር ሮም ሮል ያደረገ ነው ስንል ይሄኛውን ከስታይሉ ከሁለት ስታይሎች መሃል ላይ ያለውን ጋፕ መስጫ ማለት ነው። ስለዚህ በዚህኛው በጣም ተጠቅማችኋል ኦር ደግሞ ተመራችኋል በየተስፋ አደርጋለሁኝ። ፊሊንግ ስትጨርሱ ሆነ ስታይል ስትጀምሩ ከዚህ ኋላ እንዲህ ክራሽ ሃርድን ሃርድ ቢትና ኦር ደግሞ ኪኩንና ክራሹ እንዲህ ኩል ጀምራችሁ ነው የምትጨርሱት። ወደ አዲስ ስታይል ስትሄዱ ክራሽ ይገባል። ስታይል ስታስጀምሩም ክራሽ ይገባል ማለት ነው። እዚህ ጋር አርገን ክራሽ ምናረግበት ሌላ ምንም ምክንያት የለም። ወደ ቀጣዩ ስታይል ስለምንሄድ ነው። ገብቷችሁ አይደለ? ክራሽ ወይ ገባ እንዴት ነው የሚሆነው? በጣም ነው የሚያስጠላው። እስቲ እንየው። አያችሁ ቴስቱ በጣም ይበላሻል።
እዚህ ጋር ስፕላሽ ላይ ተጠቀምኩት ሶ በጣም ብዙ ነገር አሳይቹ ደስ ይለኛል እንደ መጀመሪያ ክፍል ስለሆነ ቀስ ያደረኩኝ ሄዳለሁኝ በቀጣይ ፓርት በጣም ደሞ የተሻለ ነገር ይጂላችሁ መጣሉ እንደወደዳችሁ ተስፋ አረጋለሁ ኮሜንት ማድረጋችሁ ከተጠቀማችሁ መልካም ጊዜ